السلام عليكم ورحمة الله وبركاته. ودنا يتكبراتو تملكاتو تشاتشو من دي سنبتاتو سلنيا بروغراماتشن ساعت لينا من نجنيو انجدي بازي بروغراماتشن لي يتلا يوها ساوتشن ايان سان ودنا انت يمن نادر سبت بروغراماتشن نو اندمي تاوك اندي جدي تالاقو يا رمضان ور لينا من نجنيو يا رمضان ور لينا مو بتلا يمركو سيتوچنا رمضان ان ايا يزلنا نسا ازيان دنگدا غابزان اللاتوال ያው እንግዲህ እንግዳለ ማለት ይከብዳል። ከዚህ በፊት ተገናኝተን ስለ እናትነት በጣም ቁርቆይታ አድርገን ነበር። ዛሬ ደግሞ ረመዳን እና ሴቶች ምን አይነት ግንኙነት አላቸው የሚለውን ልናነሳ ወደ እናንተ ልናደርስ መተናል። እንኳን ደህና መጣሽ። እንኳን ደህና ቆያችሁኝ። ያው ለቤቱ እንግዳ አይደለሽም። ከዚህ በፊት ተገናኝተን ነበር። አመሰግናለሁ። ረመዳን ወር ላይ ነው የምንገኘውና ረመዳን እና ሴቶች ምን አይነት ግንኙነት አላቸው የሚለውን ልናወራ ነው የፈለግነው ዛሬ። እስኪ ረመዳንና ሴቶችን አንሺልኝ። እሺ ቢስሚላህ ራህማን ራሂም። ረመዳንና ሴቶች የምርእስ ደስ ይላልም ያሳስባል። ለረመዳን ሴቶችና ረመዳን የተለየ ነገር አላቸው ወይ ወይስ ደግሞ ለሰው ልጆች ሁላ ነው ረመዳንና ሴቱን ብቻ ለምንድን ነው ያየነው የሚል ጥያቄ ውስጥ እንዳይከተን የገባኝ መሰለኝ። ያው ሴቶች በተለያዩ ነገሮች በረመዳን ውስጥ እንያዛለን እንወጥራለን ቢዚ ይሆናልን እና እሱን ፓርት ለመዳሰስ የታሰበ ፕሮግራም ነው ብዬ ገምታለሁ። ሰው ረመዳንና ሴቶች እንዴት ናቸው ወይም ደግሞ እንዴት ነው ሆን ያለባቸው የሚለው ረመዳንና ሰዎች ወይም ደግሞ ሴቶችም ቢሆኑ ረመዳን ለወረደለት ለመጣለት ለተላከለት አላማ መሆን አለባቸው መዋል አለባቸው ጊዜያቸውን ጉልበታቸውን ትኩረታቸውን ሙሉ ለሙሉ ረመዳን ለመጣለት ረመዳን ለሚፈልገው ወይም ደግሞ ረመዳን ይዞ ለሚሄደው ነገር ሴቶችም መዘጋጀት አለባቸው እኩል ብያምናለሁ። ሴቶች በተለየ መልኩ ረመዳን እንዴት ነው መቀበል ያለባቸው የሚለው ነገር ነው። ምክንያቱም ብዙ ጊዜ እናስተውላለን የረመዳን መግቢያ ላይና መውጫ ላይ ብዙ ጊዜ ሴቶች ዲዩናዊ ለሆነ ነገር ነው የምናውለው። ምግብ ማዘጋጀት ሊሆን ይችላል፣ ቤት ውስጥ ስናበስል ማዋል፣ የተለያዩ ነገሮችን መግዛት ላይ ትኩረት እናደርጋለንና እሱን ነው በስፋት እንድናየው የፈለኩትኝና ምን አይነት ዝግጅቶችን ነው ማድረግ ያለብን? አው ረመዳን እንግዲህ እንደ ተባባልነው ነው ረመዳን ወርን እንዴት ማሳለፍ አለብን ካላማ አንጻር የሚለውን በትልልቅ ማህደራዎችን በትልልቅ የቴሌቪዥን ቻናሎችን በአብዛኛው ትምህርቶች እየተሰጡ ነው። ከዛ በመለስ ግን እኛ ማየት ያለብንና የጠየቅሽኝም ሴቶች ረመዳን ላይ ምን አይነት ቦታ ምን አይነት ነገሮች ላይ ትኩረት ማድረግ ይጠበቅባቸዋል የሚለው ነው። የተለመደ ነገር አለ። ረመዳን ባዶ ሆዳችንን ነው የምንውለው። ያው ይሄ ሰውነታችንን አስርበን ሩሃችንን እናሳድግበት ጊዜ ነው ረመዳን እና አንዳንድ የተለያየ ሚስአንደርስታንዲንጎች አሉ ብዬ አምናለሁ። ቀን ጾመን ስለምንውል ማታ በጣም ብዙ መብላት አለብን ወይም ደግሞ በጣም ብዙ ምግብ መስራት አለበት ወይም ደግሞ በጣም ብዙ አይነት ምግቦች ፕሮቫይድ ማድረግ አለብን ብለን ሴቶች አቅማችንንም ትኩረታችንንም ጊዜያችንንም ገንዘባችንንም በጥቅሉ ልክ ያልሆነ ቦታ ላይ እናዋለዋለን ማለት ቢከብድም ግን አላስፈላጊ የሆነ ቦታ ላይ ግን እያባከነው ነው በአብዛኛውና ሴቶችም ከረመዳኑ እኩል ተጠያቂ ስለሆነ ሰምቡሳ እየሰራው ነበር ያሳለፍኩት። አትይም አላህን እንድትፈሩ ነው በዚህ ወር ፕራክቲስ እንድታረጉ ነው ስልጠና እንድትወስዱ ነው ከተባለ ከስልጠናው ማዕከል እኩል ተገኝተን ተጠቃሚ መሆን አለብን ብዬ ነው የምገምተው። ለዚህ የሚረዱ ነገሮች ምንድን ነው? አሁንም ብዙ ቀን አልሄድም፣ ግን ከረመዳኑ መግቢያ ጀምሮ እነዚህ በጣም አድካሚ የሆኑ የኩሽና ስራዎችን ምናቀልበትን አንደኛ እህታችን ፎዚያ ሙሴን አላህ ቆንጆ ረጅም እድሜ ይስጣትና ታስተምራናለች። ብዙ ጊዜ ታስተምራለች፣ በተለያዩ ሚዲያዎችም ታስተምራለችና በረመዳን ሰዓት ሰውነታችን ተርቦ ስለሚሆን የሚፈጨው ምግብ ስለሌለው ሲያጸዳ ነው የሚሆነው። ሱብሃንአላህ ሲጸዳ ነው የሚሆነው። የሰውነት ሲስተማችን ሪፍሬሽ እያደረገ ነው የሚውለው። እየጸዳ እያማረ እየተወለወለ ነው የሚውለውና ማታ ላይ የምናፈጥርባቸው ነገሮች ራሳቸው መመረጥ አለባቸው ብለው ነው የሚያስተምሩት። ማለት ቀን ምግብ ሳንበላ ስለሆነን ማታ ሁሉ አይነት እንደውም እንትላለች፣ በጣም ደስ ይለኛል ይህ አገላለጿ። ቀኑን ሙሉ ሴቶች ስለሆነን ያው ለጽዳት እንቀርባለን አይደለ? ቀኑን ሙሉ ስናጸዳ የዋልነው ቤት ውስጥ ትላለች፣ በቦቲ ጫማ በጭቃ እንደ መግባት አስቡት። ረመዳንን ስትጾሙ ውላችሁ
مجبت لي يوينت باريتي وشن تكامي هونو مجبوشن لما مجبنا سن برغت اني نتسوم program سالش بيجا متالو سو رمضان على مو هيكوننا سو نتاكشن دمومي فالجو بزاس ات مزناتنا لميك اتلوت لاسر هند ورات باكالم بمنفسم كفتا كون رمضان كنيا يمي فالجو زيبوت عليك امبل مسابال هولي بلال هولي تتال هولي ستال بتالي بتالي اندند كباب مي بالوت اداتوشن برمضان من نارك هتوشال من تاف مات اب مجارج او دش مات اب الله يسعيش نزان يهندان دو متسري وخير سرا خير سرا نوكو بيتن مازدات بيتن ماسوا بيتن ماسامر تروس راوشناتشو اجر مياسات راوشناتشو جندم ورو كان يابا ميفلجو ما شاء الله عندن جدا غابز شانشي بيتش انجدا يم ماي ودون اينت مجب بيبالا ما تتستون اينت مجب اسجو رمضان انجدا تشنو بلانس الناسب انجدا تشن رمضان انيا بيت سيمتا كمجارج مزدات بلاي يروح مزداتن كمنطاف مزدات بلاي يسبنا مزداتن يوست مطراتن نو كنيا ميفلغونا سيتوچ ليو تكرت ستن بتام بزو بيت قاوچ يقيرالو لانغدا متارگيو نغر ماراغو طرو نو كن انغداو ميفلغون نغر ماراغو لاي تكرت ماراغال باي بزا نو اهو ميدرغوت نغروچ لك هونو سالا كن يبزان نو كميفلغون بتام ناتكورالن بتام بزو تداروچ رمضان سيغبانا سبحان الله رمضان سيوطا يفتنالو سيغبا بوچي يفتنالو سيوطا بوچي يفتنالو بيت وسط يميفلغوا اسبيزال تموال ايه لك كان رمضان ور كمغباوي نغروش كاروش حتى يازا منور علبتكو አይደለም በላልንኩ ከረመዳን እጭምኮ በላልን ተጣለን ረመዳን ሲባል የተለየ የሚመጣ ነገር ኖሮት አይደለምና በተለይ ከጤና አንጻር ረመዳንን ቀለል ባሉ ምግቦች ባልተቀቀሉ ምግቦች እንደም ተስተምረነታችን ባልተቀቀሉ ምግቦች በጣም በስለው በጣም ባልሞት ኤንዛይም ዴድ ፉድስ ተላጫለች የምግብ ጣዕማቸው ወይም ደግሞ የምግብ ጥቅማቸው ተቀቀሎ ያልሞቱባቸው ምግቦች ሲባልኮ ምናልባትም ጾመሽ ሁለሽ ሰላጣ ቀለል ያለ ያትክልት ሾርባ ቀለል ያሉ ምግቦች 10 15 ደቂቃ ውስጥ የሚሰሩ ምግቦች ናቸው መሆን የነበረባቸው ግን እኛ ቀናችንን ሙሉ ለነበት መጨረሻ ላይ ደግሞ አይጠቅም የሚበጠበጡ ጁሶች ለልጆቻችን ጤና ማለት መሰልጠን እንደ ሙስሊም በሁሉ ማንነታችን ነው መሰልጠን ያለብንና ሴቶች እኔ ዘን የመጣነውኮ ከህብረተሰቡ ነው አይደል ካስተዳደጋችን ነው አሁን እኔ ቤት ውስጥ ሲደረገ ያየሁት እኔ ሰፈሪ ውስጥ ሲደረገ ያየሁት እንግዲህ ነገር ነው እኔም ደግሞ አድርጌ ቤት ውስጥ ላደርገው የምችለውና ሲስተካከል አንደ ሰው እንደ ግለሰብ ሳይሆን እንደ ህብረተሰብ ነው ማለት ነው መከየር ያለበት እነት ነው ማለትም ይሄንንም ትምርት እኮ እናንተም በሚዲያ ደረጃ ለማህበረሰቡ መቅረብ አለበት ብላችሁ የተነሳችሁት የሆነ ክፍተት መምላት ስላለብን በዘመናችን በተገኘንበት በተፈጠርንበትና በኖርንበት ጊዜ እየተማርን ነው ይያደግን ነው ሁለንተናዊ እድገት ይያረግን ነው መንፈሳችን ምን ይፈልጋል አካላችን ምን ይፈልጋል ሰውነታችን ምን ይፈልጋል አእምሯችን ምን ይፈልጋል ይያለንኮ ስሜታችን ምን ይፈልጋል አንዱ አንገር ማኔጅመንት ነው በረመዳን የምታረጋግዩ ትልቁ ትሬኒንግ ይፈልክሽው ነገር በፈልክሽው ሰዓትና በፈልክሽው ሁኔታ አለመናገር ነው አይደለም በዚህ አጋጣሚ አንዳንድ እናቶች አንዳንድ ሴት እህቶች ልጆቻቸው ጋር ስለምውል ቆይ ረመዳን ይውጣም ይባሉ ቀጠሩ ሚያዝላቸው ልጆች እንዳሉ ሰምተናልና ይሄ ቀጠሩ አስፈላጊ ቀጠሩ አይደለም ማለት ረመዳን ውስጥ ያራሱ እኮ አንድ እንደ አንድ ድርጊት እሱ ነው ያጣውታ ነው ግን ረመዳን ውስጥ የተከለከሉ ነገሮች ማለት እኮ የሆነ ፖዝ አርገን ረመዳን ላይ ቆም ብለን ረመዳን ሲወጣ እንዳለ ሮጠን እንደ ተፈታ እስረኛ ምን ዘረገፈበት ሲስተም እኮ አይደለም ረመዳን ውስጥ በንግግር መቆጠብን ረመዳን ውስጥ በመንጀል መቆጠብን ረመዳን ውስጥ በመግብ መቆጠብን የለመደ ሰውነት ለ11ዱ ወራት በዛ መሰረት ራሱን ትሬን አድርጎ ጤነኛ ሆኖ እንዲቀጥል እኮ አይደለ ሰኞና ጾሙ አሁን ትልልቅ ሳይንሶች መጥተዋል ጾሙ በጾም ሰውነት እንዴት ጤና እንደሚያገኝ ያስተማሩ ናቸውና የኛ ዲን አልহামዱሊላህ ረብል ዓለሚን والله ሁሉ ነገር ቀድሞ ማፈረጥና ነው አይደል ምንም ነገር ዲን ውስጥ የቀረ ነገር የለም ሁሉ ነገር ተብሏል ሁሉ ነገር ተተርኮልናል እየዞሩ ማየት የኛ ቻንስ ነው የሚሆነውና ይሄ ምግባዊ ፓርቱን አስተሳሰባዊ ፓርታችንን ወደ ሩሃዊ ፓርት መቀየር አለብን ይሄ ረመዳን የኪችን ሰው እኛ ብቻ አይደለንም እኛ ጋር አብረውን የሚሰሩ ስራ አጋጅ ሴት እህቶች የቤት ኻዲሞች አሉኮ አይደለ እነዚህ ሰዎች በጣም ትኩረት ሊሰጣቸው ይገባል አንቺ የቤቷን በቤት እኮ የቤቷ ባለቤት የሆነ ሰዓት ላይ ደከምስልሽ ታርፊያለሽ እነዚህ ሴቶች እኮ የማያርፉበት ጊዜ ይበልጣል ማታ የበላንበትን ሲያጸዱ ይነጋል ጧት ድረስ ትምርት ቤት ክፍት ነው ትምርት ቤት ተማሪ መሸኘት አለባቸው መሳቀማ ቋጠር ያለባቸው ጣናት ልጆች አሉበት ሁሉ ቤት ሁሉ ልጅ አይጾምም
ኦሬዲ በርደን በጣም እየጨመረ ነው የሚሄደው እንደገና የረመዳን ሰዓቱ በጣም ይሯሯጣል 6 7 ሰዓት ጀምሮ ቢዚ ናቸው ማታ እንደገና ሰርክል እንዲህ አይነቱ ነገር እነሱም ወንድሞች እህቶቻችን ናቸው ለነሱም ጭምር ዒባዳ ሰዓት መስጠት በጣም ብዙ ትኩረታችንን ወደ ዒባዳው ማድረግ እንደው ቃ ስታጥቡ ሾርባ ስታማስሉ እንኳን አስተግፍሩላህ በሉ ብለን እኛ እንደ እማወራ እንደ ሴት ማለት ነው ከኛ ጋር የሚያያዘው ፓርት አንዱ ይሄ ነው እኛ ስለሆነ እነሱ ስራ ምን ዳይሬክሽን ምን ሰጠው ምን መራው እኛ ስለሆነ ይሄንን በከፍተኛ ትኩረት ለራሳችንም አይደል ራሳችሁንም ቤተሰባችሁንም እና ስኬጁዎቻችንን ልጆቻችን ለሚቀጥለው ትውልድ ይሄንን እኛ ያልሽውን ከወላጆቻችን ይወሰድነው ነገር ይዞ መቀጠል የለባቸው በአስተሳሰብ መሰልጠን ነው አይደል የመጀመሪያው ስልጣኔ መነሻውና አስተሳሰባችንን አሃ ብለን ለካ ረመዳን ከኔ ይሄን አይፈልግም እንዴ ለካ ረመዳን ሌላ ነገር ነው እንዴ ከኔ የሚፈልገው ብለን በዚህ ውስጥ መናረገው ስልጠና በዚህ ውስጥ መናረገው ትሬኒንግ መሆኑን አውቀን የትሬኒንጉ እኩል ተጠቃሚ መሆንና እኩል ተቀይረን ደሞ ምንወጣ ወደ በኋላ ታነሽዋለሽ ወደ ረመዳን ማሐከሉ መጨረሻ አከባቢ ያሉ ነገሮችንም እናነሳለን ብዬ ገምታለሁ ደሞ እኮ አሁን እኛ ሰለጠነን ስንል ስራዎችን መቀነስ የምንመገበውን ምግብ መቀነስ ከስልጣኔ ጋር የመጣ ነገር ይመስለናል ግን እሱም እኮ አይደለም ሸሪያችንም ቢሆን እንትን ምድራዊ ነገር ላይ ትኩረት አድርጋችሁ ረመዳንን አሳልፉ አይደለም የሚለው እንዳልኩሽ ቀደም ካደግንበት ህብረተሰብ የመጣ ነገር ነው ወይ ቀደም እንዳልሽ ነው ብዙ ነገር ስለቀረበ ቤታችን የተሟላ ብዙ ነገር ስለሰራን እየተሰራሁ ላይ 30 ሰዓት ሊያልፍ ይችላል ብዙ ነገሮች እንደዛ ግን እንዴት ነው ታዲያ እሱንሳ ማለት አሁን በእኛ ፍቃድ ብቻ አይደለም እንሰራው እቤት ውስጥ ሰው ይኖራል አባወራል ለማወራ እንዳለው ልጆች ይኖራሉ ከነሱ ነገሮች ሳጋ ማለት ለእናት ብቻ ሳይሆን ከዛ የአባትስ አድርሻ ምን ብለሽ ትያለሽ ያ መቼም እንደ ቤተሰብ ስናወራ ባላለ አይደል አባወራ እንዳልሹ ሚስታለች ማወራለች ልጆች አሉ በመሐከል የሚፈጠሩ ቤተሰብ ዘመዶችም ሊኖሩ ይችላሉ ከዛ በኋላ ኻዲሞቻችን ከኛ ጋር የሚኖሩ ሰዎች አሉ አንድ ቤት በራሱ አንድ ፋብሪካ ነው አይደል ወጭም ወደ ውጪ ምንልከው ምርት እኮ እዛ ቤት ውስጥ ተመርቶ አልቆ ነው በእነዚህ ሰዎች ሁሉ ተደግፈው የተበላሽተው ነው አንዳንድ ቦታ የቤት ውስጥ ኻዲሞቻችን ልጆቻችንን በመቅረጽ ውስጥ ብዙ ሚና የሌላቸው የሚመስለን ሰዎች አለን እንደዛ አይደለም አላቸው ከንግግራቸው ከስልክ ተሆናቸው ከ ማንኛውም ነገራቸው ልጆቻችን በቅርቢያቸዋል ይማራሉና ረመዳን መጥቷል እንግዳ መጥቶብናል ሲባል መጀመሪያ መቼም በአዌርነስ ደረጃ በንቃት ደረጃ ቤተሰቡ በሙሉ ቢቻል ተሰባስቦ ይሄ መጣ እንግዳ ምን ይፈልጋል ከኛ አሁን ምን እናወራቸው ሚዲያ ላይ የሚቀርቡ በሌሎችም ሚዲያዎች ደግሞ ትልልቅ ስቷዞችም ትልልቅ የዲኖ መሪዎችም ያወራቸውን ነገሮች አንድ ላይ ሰብስቦ የሚመጣ ለውጥ ነው መቼም በአንድ ጊዜ አሁን በአንድ ፕሮግራም በአንድ የረመዳን ፕሮግራም በአንድ ጊዜ ሴቶችና ረመዳን እንዲሆን አለባችሁ ተብሎ ዛሬውንም ያልቀ ነገር አይደለም ፕሮሰስ ነው ለውጥ ሂደት ነው ለውጥ ከጊዜ ብዛት ከትውልድ መተላመቀባበል የቀየርሽ መተጆ ነገር ነው የሚሆነውና እኛም የመለከተን በእጃችንን ያለችዋን ሰበብና በእጃችንን ያለችዋን ጠጠር መወርወራችን ነው ዛሬ እዚህ ፕሮግራም ላይ ረመዳናችን መመሰል አለበት እንደ ሴት ባካችሁቶቻችን በጣም የኪችኑን ነገር አትስሩ እኮ አይደለም አትብሉ እኮ አይደለም ባራይቲ አይኑር አይደለም እኔም ቤት ትበጪ የሚሰሩ ነገሮች ይኖራሉ ግን ሲስተማቲካሊ እነዛ ነገሮች እንስራ እንቀንሳቸው ለምሳሌ ለሳምንት ለ15 ቀን ሙሉ ረመዳን አሁን ሰንቡሳ እንደውም አሁን ተለምዷል እንግዲህ ሰንቡሳ መበላት አለበት ተብሎ የሚታመን ቤት ላይ በየቀኑ ሰንቡሳ በየቀኑ ብስኩት በየቀኑ የሚጠባበሱ ነገሮች መሰራት የለባቸው ለ15 ቀን ለ20 ቀን ለወር አድርገን ፍሪጅ ውስጥ ቁጭ አድርገን ዲ ፍሪጅ ውስጥ ቁጭ አድርገን ይያወጣን በቀላሉ ኑራችንን መናቀልበት እነ ሾርባ በተለይ አሁን የገብስ ሾርባ ያጃ ሾርባ የሚሰሩበት ቦታዎች የ15 ቀን የ2 ሳምንት የ3 ሳምንት አንድ ላይ መስራት ትችያለሽ ቢኮዝ ጧት ተጥዶ ማታ ድረስ ነው የሚበስለው በጣም ረጅም ሰዓት ነው የፈጀው ከዛ ይያወጣሽ ቀመም ቀመም አርጋሽ በየቤትሽ ሁኔታ ከዛ ይልግን አሁንም ስቲል ዞሮ ዞሮ ደሞ ማይጠቅሙ ነገሮችን ከመጠቀም ደግሞ ትንሽ ሰዓት ሲቀረው የሚደርሱ ነገሮችን ደግሞ ቤታችን እንደ ባህላችን እንደ የአመጋገብ ሲስተማችን ቢኮዝ እኔ ቤት ያለ ነገር አለ አንቺ ቤት ያለ ነገር አለ ሌሎች ቤት ያለ ነገር አለ የሁሉ ቤት አንድ ይሁን ሳይሆን መጀመሪያ በአመለካከት ደረጃ ረመዳን ከኛ የኩቺና የኪችን ማብሰያና የማባከኛ ጊዜ ሳይሆን
بمنفس كف بلن تول ولا من وتعبت مت تاريش على جزيات شنو لك اللي بيتش قلم عصبش عندما تكبي هلو بيتش انت قلم كبته شو رمضان انت كبرش انت وستي سايت ادا رمضان كوتا من وقالو ይሄንን በአመለካከተን እና በአስተሳሰብ ደረጃ መጀመሪያ መተማመንና ራስን አሃ ብሎ ነው አይደል ብሎ ከዛም እናሳት ነው ከዛ በኋላ በቀስታ ባሎችም እኔ ብዙ ጊዜ ባሎች እንዲ ይፈረሽልን ይነጠፍልን የሚሉ አይመስለኝም ከይቅርታ ጋር አላቀም ሴቶቹ ጋር ነው በጣም ይሄ ያው ዲዛይነርም አይደለን የዱንያ ኮ ዲኮሮች ነን እኛና አሱማ ሊኖር ይችላል ይኖራል ግን በእኛ ሌቭል የተለመደ ነገር ሲወደድ በእኛ ሌቭል ነው ብዬ ያሰጋኛል አንዳንዴ ወንዶች በአብዛኛው ቀለል ያለ ህይወት የሚመሩ ሰዎች ናቸው ብዬ አምናለሁ ከሰራም ከኤክስፒሪየንስም ከልምዴም ካየሁት እና እኛ ግን ሁሉ ነገር መሟላት ሁሉ ነገር ማማር ሁሉ ነገር በመስፈር መሄድ አለበት ስለምንር ያው ልክ ባልሆነ መንገድ ሲሆን ደግሞ እኛ ምን እንጎዳለን ረመዳናችንም ለመጣለት አላማ ሳንጠቀመው እንደባከንን ተመልሶ ይወጣብናል ቀኑ በጣም አጭር ነው እንደምታዩ በጣም ነው የሚሮጠው ረመዳን ሲገባ አዎ ከገባና እሱን በሐሳባችን ማያዘና አሃ ማለት ነው ዋናው ነገር ውድ ተመልካቾቻችን እየተከታተላችሁ የምትገኙ ስለኛ ፕሮግራማችን ነው ካፍታ በኋላ ስንመለስ ደግሞ የቀሩ ሐሳቦችን የምናነሳ ይሆናል አብራችሁን ቆዩ ተመልሰናል ውድ ተመልካቾቻችን እንግዲህ ከሚስ መካነ ሰላም ጋር ጥሩ ቆይታ ያደረገን እንገኛለን ረመዳንና ሴቶች ጋር በተያያዘ እንዴት ነው ማሳለፍ ያለብን የሚለውን እናያለን ከዚህ በፊት በነበረው ከረፍት በፊት ደግሞ ረመዳን መግቢያ ላይ ምን ነገሮችን እናደርጋለን የሚለውን በስፋት አይተናል ያው ከዚህ በኋላ ያሉት ደግሞ ጊዜያቶች የረመዳን መሃል የሚባሉ ጊዜያቶች ናቸውና ከሴቶች ሳራ ረመዳን መሃል አካባቢ ላይ ምን አይነት ነገሮች ይጠበቃሉ? ወይ ረመዳኑ ራሱ መጀመሪያ መሃልና መጨረሻ አለው የሚገርመው ነገር እና ስለውና አውቀሽበት ይሁን ድንገት ይሁን ተሳክቶልሻል። እሱ መጀመሪያ ላይ እነዚህን አሁን የተባባናችሁ አሁንም መጀመሪያ ነው ተብሎ መገመት ያለበትና አሁንም ያጨረስናቸውን ነገሮች ረመዳኑ ወደ መሃል ከመሄዱና ብዙ ጊዜ ጨረሰን በኋላ ከመቆጨት አሁንም ቆም ብለን ምን ያረግን ነው? ልጆች እዛ ቤት ውስጥ የሚያርጉ ልጆች ስለ ረመዳን ከምግቡ ከመጠጡ ከፌሽታው በላይ ምን ቫልዩ እየተማሩ ነው በረመዳን ውስጥ የሚከለከሉ አብረን እንደ ቤት ሰቁጭነን ምናወራቸው የተራዊህ ሰላቶች በጣም አብዛኛው ሴቶች የተራዊህ ሰላት የሚመለከተን አይመስለንም እንዴት እንደሆነ አላቅምና በጣም ብዙ ቦታዎች ላይ ከአፍጥር በኋላ ያለው ሰዓት በቃ ቡና አፍልተሽ ፋ ያልሽ ፋ ማለት ያው ተበንድን ተቀምጦልኝ ቲቪ ማየት ይሄ በቃ ማባከን ከዛም ባሻገር ለቋርጥሽና አሁን የረመዳን መጀመሪያ አካባቢ ላይ እንዴትም ስራውንም ሰርተን ቢሆን አቅማችንን ሰብሰብ አድርገን እንሄዳለን መሃል ላይ ይመስለኛል የሚቀረው እነት ነው አሁን ቀድም ያነሳናቸው አይደለ ስራዎች ምግብ ማብሰሉ ቀል ላይ የምንውልበት ነገር ያደክመንና ደከም ምንላለን ልክ ሲመሽ ለተራዊህ ሳይሆን በቃ ትንሽ ስኪለራፍ የነገው ስራ አለ ብለን ነው የምንጠብቀው እሱም ይመስለኛል እነት ነው እሱም አንድ ፋክተር ነው አንድ ምክንያት ነው ለዛ ነው እኮ ስራዎቹንም ቀለል ማረጉ የሚበጀው ጉልበት መሰብሰብ የሚፈልገው ምክንያቱም በዚህ ሰዓት ጉልበቱ ከዚህኛው ይልቅ አቅምሽ ለሌለኛው ካላህ ጋር ለተያዘው ከነፍስ ጋር ለተያዘው ነገር መዋል ስላለበትና ምናልባትም ረመዳን ተጀምሮ እስከሚያልቅ ድረስ ቤት ውስጥ ጥሩ የተርቢያ ጊዜ መሆኑን ማሰብ ከልጆቻችን ጋር የመሰባሰቢያ ብዙ ጊዜ የተበተነ ለምግብ እንኳን የማይገናኝ ቤተሰብ ረመዳን ሲሆን ይሰበሰባል አፍጥር ሰዓት በጣም ደስ የሚል እንተናለው ቫይብ አለው አው ተሰበሰብ ያለሽ አብረሽ ተጾም ያለሽ አብረሽ ታሰጥ ያለሽ አብረሽ ጧት አረጋለሽ አብረሽ ተሰግጃለሽ ዋቴቨር በተለይ እናቶች ቤት ስለምን ሆን በአብዛኛውና ልጆቻችንን ለተርቢያ በጣም የተመቸ ጊዜ ነው ብለን በተለይ በተለይ ደግሞ ይሄ ረመዳን ላይ ሰውን ማስፈጠር ያለው አጅር አለ አይደል ሰውን ማስፈጠር ስልሽ ይሄ ጓደኛ ምናምን ተገባብዘሽ የምትበዩ ከሰደቃነቱ ይልቅ አብሮነቱ ጌቱ ጌዘረነቱ ፈን ማረጋው ነው የሚበልጠው ግን ምስኪኖችን በቃ አንድ ምስኪን ለምሳሌ አንድ ወርከኛ ጋራ በቃ ለልጆቻችን ትልቅ ትምህርት ነው ለዛ ሰው ወይ ለዛ ቤተሰብ የሚቋጠር ምግብ ዴይሊ የሚወስዱበት የሚሄዱበት ልጆቻችን የዛ ፓርት የሚሆኑበት ትንሽ የቴምር ይዘው ምስኪን ሄደው እንዲያስፈጥሩ ማረግ ውሃ ይዘው
kind of ልጆችን መናሳትፍበት አጋጣሚ መሆን ቢችል ረመዳን ቤት ውስጥም እንደዛው ስራ ማገዝ ብዙ ጊዜ እኛ ጋር ልጆች እናሳድግ የበሉበትን ያጥቡ የተቀመጡበትን ያስተካክሉም የተለመደ እርግጥ አለና አንድ ላይ ስለምንሆን ያንዳንዱ ሰው የበላበትን ቢያጥብ ያንዳንዱ ልጅ የበላበትን አጥቦ ቢነሳ በኋላ ላይ ለሚሰበሰብባቸው ህቶቻችንም ለኛም ቢሆን ስራው በጣም ይቀላል በረካ አለው መተጋገዛችን የሚል ከቤት ካዲሞቻችን ጋር ቁጭ ብለን አብረን መቅራት ያልተለመዱ እነሱን ብዙ ጊዜ ከኪችን አናስወጣቸውም ተራዊ ከነሱ ጋር አብሮ መሄድ ምንድነው ይሄንን ወር የሚለየው የሚለው ነገር ልጆቻችን በደንብ እንዲማሩ ማድረግ እኛም ደግሞ በደንብ ኤፌክቲቭሊ መጠቀም ማለት ነው ይሄው ነው መሃሉ ላይ ሊሆን የሚችል ነገር ራሳችንም የመስራ ጊዜ እኮ ይሆናል እነዛ ረመዳን ላይ የጀመርናቸው ነገሮች ከዛ ደግሞ እየቀጠሉም ይመጣሉ ያው ጾሙ ነው እንጂ የሚቀረው ከዛ ያለው ደግሞ ቤተሰባዊነት የሥራ ላይ መተጋገዝ ያለውም እየቀጠለ እንዲመጣም ያደርጋል አይደል ማለት ነው ይቻላል ጥሩ አጋጣሚ ነው ከረመዳን በኋላ ሁሉም ሰው ይበላበትን ማጠብ ቢቀጥል የተጠቀመበት ልብስ እሱ ማጠብ ቁጭ ብሎ ማውራቱ የሆነ ጊዜ የቤተሰብ ጊዜ ማኖር ነው የቤተሰብ ጊዜ ከቤተሰብ ጋር አውሮ ማሳለፍ እና ይሄ ቁጭ ብሎ ማታ ማታ ላይ በቀላሉ የሚያልፈንን ሰዓት ፕሮዳክቲቭ ነው ተራው የሚደማንችን ቤታችን ቁጭ ብለን ከቁርአን ጋር በጣም እርቅ መንፈጥርበት ልጆቻችን በጣም ካላህ ጋር ተጣብቀን እንዲያዩን ማረጉ በራሱ አንቺ ስታረጊ እኮ ቅርብሽ ያለው ህፃናቶቹ በአብዛኛው አዎ እና መመካከር አብሮ ፕሮግራም ማድረግ ፕሮግራም ይደረጉ ቦታዎች መሄድ አሁን ረመዳን በጣም ብዙ ፕሮግራሞች አሉ በማስታወቂያ ደረጃ እና እነዛን ፕሮግራሞች አብሮ ትራቭል አድርጎ መሄድ መኪና ነድቶ አብሮ መሄድ አባቶች ከወንድ ልጆቻቸው ጋር የወንዶች ፕሮግራም ከሆነ እናቶች ከሴት ልጆቻቸው ጋር የአጠቃላይ ቤተሰብ ፕሮግራም ደግሞ ሲሆን ፕሮግራም አብሮ ሄዶ እዛ ቦታ ያለውን በረካ አብሮነቱን ማግኘት አዎ ይመስለኛል ያው መጀመሪያውን አነሳን ከዛ ደግሞ መሃሉን አነሳን ያው ስንሄድ ወደ መጨረሻዎቹ ቀናቶች ላይ ነው የምንሄደው እና መጨረሻዎቹ ቀናቶች ላይ በተለይ በጣም ብዙ ከመግቢያውም ከመሃሉም የበለጠ የምንታዘበው ነገር ያለ ይመስለኛል እስኪ አንቺ ምን ታዘበሽ ያው አንቺ ታዘብሽን አብረን ታዝበናል አዎ ከጊዜ አጠቃቀም ጋር ይመስለኛል ይሄም እኮ አሁን ይሄ ጊዜ አሁን መጨረሻ ረመዳን ሲደርስ አሽለው አخر ተብሎ መቼም እኮ አስሩ የመጨረሻ ቀናት ተብሎ ኸልዋ መግቢያ ነው አይደል መደበቂያ እኮ ነው ከመስሪያ ቤቶች ከመንሰራባቸው ቦታዎች ፍቃድ ወስደን በቃ ይሄ ምጥኝ ምትይበት የመጨረሻው የለቅሶ ጊዜ እንደው 20 ቀን እንኳን አልፎኝ ከሆነ እንደው በእነዚህ ባስሩ ብለሽ እኮ አላህን ምትወሰይበትና ከባባድ ቀኖች ናቸውና ያው መታስተዩ ነገር አለ እነዚህን ምርጥ ቀናት የኢድ ልብስ በመግዛት ማሳለፋቸው እናቶች አለን የኢድ ልብስ አሁን ቢገዛ ምን ችግር አለው ቀድሞ ቢገዛ ምን ችግር አለው የሚገዛዙ ነገሮች በሾፒንግ በጣም እንጨርስ ሰዎች አለን እህቶች አሉን እነዚህ ነገሮች በጣም ተታዘባሉ በጣም ደግሞ የሚገርመው የሆነት 10 ቀን ሲቀረው ነው የሚጀመረው ለኢድ መዳረሻ ተብሎ የሚገዙት ነገሮች የሚደረጉት ቤት ውስጥ የሚደረጉት ነገሮች ከዛ ቀን ጀምሮ ይመስለኛል የሚጀመረው ዋናው ሰዓት ላይ ማለት ነው እና ያው ለኪችኑ ቅርብ እንደመሆናችን ይመለከተናል እኮ ኢዱ ይመለከተናል እኮ ምናልባት የኢድ ለልጆቻችን ቤት አካባቢ ያለውን ጀው አየር መቀየርና ኢድ ኢድ ፊል እንዲያረጉ ማድረግ የእናት ስራ ነው እንደሚስትም የሚስት ስራ ነው የሚሆነው ቤት አካባቢ ያለውን ነገር ሃንድል ማድረግ ማለት ነው ያ እንደተጠበቀ ሆኖ ግን ከዛ ከፍ ያለ ነገር እንዳለው ረመዳን የሚያመልጥ ነገር እንዳለው አንቺ ምናልባት የልጆች ልብስ አልተገዛም ለልጆች ልብስ አባዛኛው ይፈታል አንዳንዴ ልጆችን ሁሌ አዲስ መልበስ አለባቸው እንደው እኔ የኔ ፐርሰናል ፍልስፍናም ከሆነ አም ሶሪ ግን ኮሌጅ በመጣ ቁጥር እኮ ልጆችን ውስጣቸውን አዲስነት ውስጣቸውን ከፍታ ለሌሎች መኖርን አንዳንድ ቦታ አሁን ተለምዷል ኡስታዝ አብዱል ፈታህ ጋራ እንዲህ አይነት ስራዎች አሉ በጣም ብዙ ጻናቶች አሉ የኢድ ልብሳቸውን ብሩን ይዘው መጥተው ለየቲም ልጆች የሚሰጡበት ነገሮች አሉ ከየቲሞች ጋር ሄዶ ኢድን ማሳለፍ አለ ነሰሰሊ ሁሌ በተለመደው አየር ውስጥ ብቻ ኢድ መከበር የለበትም ያንቺ ቤት ብቻ በግ ብሎ በርቶ ብዙ የለት ጉርስ ያላገኙ ሰዎች አሉ። እንግዲህ የኢድልስም አንድ ግዛም አይደለም አሁንም ሳንደርስታንድ እንዳልደረግ እሰጋለሁና ታይም አይ ታይሚንጋችን ግን ወሳኝነት አለ። በኢድ ልብስ ለመግዛት በመንሮጥበት ጊዜ አንዳንድ እህቶች ደግሞ ያው ሂና ቤት ሰልፉን ታቂዋለሽ ብቻም አይተሽዋል ነው የገምታለሁ። አሽረል አخر በነዛ በተናፋቂ በነዛ በሚያምሩ ውድ በሆኑ በዱንያ ላይ መልሰሽ አግኛቸው አታግኛቸው አሁን ላይ ሆነን እንኳን እንደደረስባቸው እንደተልባቸው በሚታወቁ ቀናት ሂና ለመሰራትና ለኢዲኮር በሚል ስም ራስን ማጣበብና መጨናነቅ 300 400 ሰው ሰልፍ
ያለበት ያለበት ቦታ ላይ ቁጭ ብለሽ ረመዳን ጊዜሽን እንደዛ እንኳን ስትቀመጡ ላለው ዘክሩ እንደው ለቁርአን ክፈቱና ቁጭ ብሉ እዛ ቦታ ቢኮዝ ተገናኝተሽ ስትቀመጪ ሴቶች ነን በኢሞሽን ኮኔክት እናረጋለን አዲስ በመጡ ቃዎችን እንነጋገራለን ማላያንስ ልንገባን ይችላልን አሜትስ ልንገባን ይችላልን you know እንደ ተገናኝተን በመጫወት ምናራግፈው ብዙ ስትረሳለን ሴቶችና ከወንዶች የሚለየን ፓርት ማለት ነው ምናልባት ማላያንስ ልንገባ ስለምንችል ብቻን መደበቅ ነው ቤታችን በነዛ ሰሞኖች ካልሆነ ደና በግድ ወጭም ይሄን ነው ፐርሰናሊ ለራሴ ብዙ ያለውበት ነገር አይደለም የኢድ ልብሱ ብስኩቶች የቤት ጣፋጮች እንደገና ደግሞ ቀደም ልክ ረመዳን ሲገባ እንደምናስተናግደው ችግር ምንጣፍ ማጠብ የሚመጡት ማለት ነው ሶፋ አውጥተሽ ማጽዳት እንደዚህ ነገሮች አይኑሩ አይደለም ቤታችን አይጽዳ አይደለም ቤታችን ማማርና በልካችን አምሮ መታየት አለበት ግን ሙሉ ትኩረታችን መንፈሳዊ እድሳቱ ላይ መንፈሳዊ ለውጡ ላይ መንፈሳዊ ቅቡ ላይ ቢሆን ሞር ተጠቅመን እንመጣለን ለዚህኛው ጊዜ አለን ይኖራል የግድ ረመዳን ውስጥ መገዛት የለበትም ልብስ የግድ ረመዳን ከሆን ካለበት ደግሞ አሁን እንጠቀም ቺኛዋን ሳትወደው ተጠቅመን በዛ አጋጣሚ ልብስ አምጪ እህትና ወንድሞቻችን እየተባበሩ ወደፊት እያደገ ስንሄድ እኛም ሀገር እኮ ዴሊቨሪ ኦንላይን የምትገዢበት አጋጣሚዎችም እየተመቻቹ ሊመጡ ይችላሉ እና ብቻ ሞር ከቁሳዊነት ሞር ከተለመደው ባህል ውጪ ወጣን በረመዳን ሲመጣ ፕሮግራማችንን ሊቀይሩ ይገባል አስተሳሰባችንን ሊቀይሩ ይገባል ከጧት እስከ ማታ ያለንን ፕሮግራም ሊቀይሩ ይገባል ከልጆቻችን ጋር ከባሎቻችን ጋር ያለንን ነገር ሊቀይሩ ይገባል ትዳራችን በዚያ አጋጣሚ ታድሶ መውጣት አለበት ከረመዳን አይደል አፉቱባባ ያለሽ ከብዙ ሰው ጋር ብዙ ሰው ጋር ተታረቅ ያለሽና ይሄ ነገር ላይ ብናተኩር ዚያራ አለ ጀዛክላ ኸይር ዚያራዎች አሉ መገናኘቶች አሉ የተጣለሹ ጋር መታረቅ አለ እና ሞር ኦፍ በስሜትና በመንፈስ በአካል ተጎርተን ምናልባትም ከምንፈልጋቸው ነገሮች ርቀን በመንፈስ ግን ከፍ ብለን የምንወጣበት ጊዜ እንዲሆን ብናረገው በስፋት አንስተነዋል ሴቶችና ረመዳንን በተያያዘ መግቢያ ላይ የምናደርገው ነገሮች መሀል ላይ ደግሞ መውጫ ላይ ደግሞ የምናተኩርባቸው ነገራቶች አሉ እና እሱን ትንሽ ብንቀይረው የሚል ሀሳብ ነው ያነሳ ነው ግን እንደ አጠቃላይ ደግሞ እንደ ሴትም ድጋሚ ደግሞ ሴትና ረመዳንን ማያይዘሽ ምንድን መልክ ታስተላልፊልናለሽ? ወይ ሴትና ረመዳንን በሚለው አይ ቲንክ ከዚህ በላይ መባል ያለበት የቀረ ምንም ነገር የለም ብቻ ለሴት የተለየ ረመዳን የላትም ለሴት የተለየ ቀብር እንደሌላት ሁላ ማለት ነው ቀብር ውስጥ ሴት ስትጠየቅ የምትጠየቀው ነገር ወንድ ቢጠየቅ የሚጠየቀው ነገር ነው ስለዚህ ይሄ የአኽራን ጉዳይ አላህ ጋር ያለንን ጉዳይ ይሄ መንፈሳዊ ማንነታችን ላይ ከማንም ባልተናነሰ መልኩ በደንብ ትኩረት በራሳችን ላይ አድርገን ወደኋላ ወደ ጓዳ ያሉትን ነገሮች ሚኒማይዝ አድርገን ቀለል ቀለል አድርገን እናሳልፈው ብቻ ነው እና ረመዳንን ለተፈጠረለት ለመጣለት እንግዳችንን ለመጣለት ዓላማ ተጠቅመነው ይለፍልን አጠቃላይ እንደዚህ አዙሮ አዙሮ ደግሞ ደግሞ ያድርሰን ደግሞ ደግሞ ለምንጾም ያድርገን ነው ይሄው ነው አጠቃላይ ሴቶችን ለሴቶች መታሰላለፍ ይመልክት ያልሽው ነገር ላይ ግን ምናልባትም የረመዳን ወር የሚከለከሉና ረመዳን ወር አናርጋቸው ረመዳን ወር እንቀነሳቸው የሚባሉ ነገሮች እኮ ሁሌም ለህይወት ነው ብለናል አይደል ረመዳኑ ጥሎም ያልፈው እኮ ለአንድ ወር ፖዝ አድርገን እንመለስ ሳይሆን እንደ ላይፍ ስታይል ለነኖር ነው ከዛ በኋላ ባሉት የቀሪ ዘመናችንና ምናልባት ሴቶች ከቁሳዊ ይሄ ብዙ ጊዜ ከምንታማበት ቤታችንን የማሳመር ኃላፊነት አለብን ዋናው ስራ ድርሻችን ነው ግን ደግሞ ሁሌ ቤትን ለማሳመር በሚደረጉ ሩጫዎችና ፍክክሮች ብቻ የምንመራ ከሆነ ዛሬ አምና የተጠቀምሽው ስፍራ ከስድስት ወር በኋላ ከአምስት ወር በኋላ ተቀይሮ ሌላ ስፍራ መጥቷል አዎ ረከቦት በጣም ጠላለች ይሉኛል እኔ ረከቦት አልጠላም ግን ረከቦት ላይ ሁሌ ሂጅስኪ ረከቦት የሸጠበት ቦታ በጣም አድቫንስ እየተደረገ እየተቀየረ እየተቀየረ ቼዝ ባረክሽው ቁጥር ከማትወጪበት እንትን ነውና ከሆነ ጊዜ በኋላ ደግሞ ልቀይሮት ያልሽ ከዚህ ከፍ ያለ ማንነት ግን አለንኛ እንደ ሰው ምድር ላይ እንደመጣ አንዲት ያላህ ባሪያ አንዲት ኃላፊነቷ ለአላህ የሆነች ማንነት ነፍስ ከዛ ከፍ ያለ ማንነት አለ ልጆቻችንን ከፍ ባለ ስብና አሳድገን ከፍ ባለ ስብና ኖረን ከፍ ባለ ስብና መሞትን ማሰብ ለሴቶች ከባድ ነገር መሆን የለበትም ሁሌ ከልጅ ጋር ሁሌ ከባል ጋር ሁሌ ከቤት ጋር ተያይዛ መቅረስ ሳይሆን እነዛን ኃላፊነቶቿን በአግባቡ ተወጣ
ከዛ በላይ ጉልበት እንዳላት ማወቅ አለባት ሴት ልጅ ተአምር የመስራት ራስዋን የመኖር ህልሟን የመኖር ምናልባት መኳንቺ እነዚህ አዳዲስ የሚወጡ ነገሮችን በተከታተልሽ ቁጥር ትልቁ ህልምሽ ጋር ትልቁ መስራት የምትፈልጊው ነገር ጋር እየተራራቅሽ ነው የምትሄጂው እየቀረ ነው የሚሄደው ስንገናኝ የቡና ወሬያችን ፕሮዳክቲቭ ወሬ መሆን ይችላል እንዴት ነው አስሬ ቲም ሰብስበን አንድ ቤተሰብ ውስጥ እኛ ህይወታቸውን ምን ቀየራቸው ቢሆን የቡና ወሬያችን አይደል በአብዛኛው ታማላችሁ ምናምን ከዛ ከፍ ያለ ማንነት አላት ሴትና በፍጹም በሴትነት ራሳችንን እንድርማይን አድርገን ይሄ የማቴሪያል ሰዎች ይሄ የቁስ ሰዎች ሆነን እንዳንቀርና ከዛ በላይ ከፍ ያለ ማንነት አንቺ ውስጥ አለና እሱን ማንነት ፈልገሽ አውቀሽ አግኝተሽ ኑረሽው ሙቺ ነው እንዴ እላራሴ መመኘው ነገር ይሆነው በጣም ደስ ይላል እንግዲህ ሚስ መካነ ሰላም በጣም ጥሩ ቆይታ ነው ያደረግነው ረመዳንና ሴቶች ጋር ተገናኘን እንዲሁም ደግሞ ሴትነትን ያስተላለፍሽ መልእክት በጣም ለብዙዎቻችን ትምህርት የሚሆን ነው እንግዲህ ስለሆንሽና ይሄን መሰለ ሐሳብ ስለአነሳን በጣም አርጌ አመሰግናለሁ እኔም በጣም አመሰግናለሁ አላህ ይጸልኝ ወርቺ ውድና የተከበራችሁ ተመልካቾቻችን ከሚስ መካነ ሰላም ጋር ያደረግነው ቆይታ ይህን ይመስል ነበር ረመዳንና ሴቶች ምን አይነት ግንኙነት ሊኖራቸው ይገባል የሚለውን በስፋት አይተናል ሳምንት ደግሞ ሌላ የረመዳን ፕሮግራም ይዘንላችሁ ወደ እናንተ የምንደርስ ይሆናል እስከ ሳምንት ወሰላሙ አለይኩም ወራህመቱላሂ ወበረካቱ